እኚ ሃ ምንድነው ሃባሻ ሻ ምንድነው ሻለቃ ቃ ምንድናት ቃጠሎ ሎ ምንድናት ሎሚ ሜ ምንድናት ሜጣ ጣ ምንድናት ጣፋጭ ጭ ምንድናት ጭንቀት ት ምንድናት ትም በጠዋት ቡና ቁርስ ተበልቶ ነው ኖ አልበላሁም ባለቤቴን እየጠበቅኩ ነው ባለትዳር ነሽ ለሆን ነው ልብስሽ ታጠበ ካልታጠበ ልጠብና ጥፋት ይላል አጠባልኝ እንዴት ነህ አቆሻሽ ነው ፍረስማል እኔ ግን ሳጠብ ሽታ አድርጌ ነው ማለት ስንተኛ ዓመት ላይ ነው ያለሽ አልመልስም አንቺ ቡዳ እድሜን አልናገርም አልናገርም ኦልሬዲ ያውቃሉ እህ ያውቃሉ ህዝብ ያውቃል ብሰደብ ነበር በደሽ አው ቀነት ከንደ አረ አልቀነስኩም እግዚአብሔር ግን አልቀነስኩም you can call my dad now ምንድን ነው ዝም ደግሞ ማለት ብትተባበሪ ስንት ዓመት ሆነሻል አሁን ላይ ማለት ነው ለዚህ ያላፊነቱን አጭራሽ ፍራዘኛ ምን ይሆን ኦልሞስት አሁን አፍራዘኝ ዳፈንኩኝ ፍራሽ ነው ያ ሳይም ወይ አፍራዘኝ ያ ለቻሻው ነው አስሩን ሲወዝ ባንክ አስገብተሽው ነው ያደለው ዶላር ያስገባል አንቺ ድሜ ሽንቀረቀርሽው እንዴ አንቺ ቢትስ ብራዘር ጓደኛዬ ምርጧ ቀሽቷ ጭሷ ጠብሷ እሳቷ ማኗ ጀነስካ ማኛ ያራዲቷ ወሰኝ ኖ ኖ ኖ ኖ ላይኪ ያሳፉ ደባልቄን በከብረውስ የሆዴቤቤቤቤቤ ያንጀቴቤቤቤቤ ያለቤቤቤን ያለቤቤቤቤ Like you.